Das ist eine mehr Usen, als ein Mann das so. Ein Wein, Dauber, Kakaburta, Nan, Nazareth, Deutsch, Wagel, Yasavan, Dijem, mit Oran, die sehen, der Bericht. Minim, Mimins, Artau, kein Mann, mit das so gesehen, Petra, der ist. Beseit, Anna, Oizan, Ike, Bashala, ich hatte, der Wetter, der Jungen, der Tiefe, mein Sohn. የውራን ላይ ወጭም ያበራ የለምና ዘመዶቿን ሰገዱላት በሰይጣና ካጥራ ቆቆም ፀሐይ እንዲከብር በሳቸው ላይ ከበረች ዝናዋም በያገሩ ሁሉ ተሰማ ድውያን ሁሉ ሕሙማን ሁሉ እየመጡ ማኅፀኗን እየዳሰሱ ይፈወሱ ነበር ፍጥረትም ሁሉ በማኅፀኗ ሳለ ህመም ሕሙም የፈወሰ በተወለደ ጊዜ እንደምን ያለ ይሆን አሉ የእስራኤልም ልጆች በሰንቦ ጊዜ ተሰብስበው ስለዚህ ነገር ምን እንላለን? እነሆ ኢያቄምና ሐና የእስራኤልን መንግስት አጥፉ፣ ሐና ጽንሳ ሳለች በማኅፀኗ ታድናለችና በእኛ ላይ ልግነት አይደለምን አሉት። ከእሳቸውም አንዱ ይህንን ይህ ያስደንቃቸዋልን? ሙሴ እንደጻፈው በድንጋይ ወግረን እንገላቸው ዘንድ ኑ አላቸውና ሁሉም ተቃጠሩ። መንፈቀ ሌሊት በሆነ ጊዜ ስሙ ገብርኤል የሚባል መልአክ ሰማይ ወርዶ በዘመን የከበራችሁ ኢያቄምና ሐና ወይ ተነሱ አላቸው። ሊባኖስ ወደሚባል ተራራ ወሰዳቸው። እኛን ከአርዌ ሰይጣን ወጥመድ ታድነንና መፈራትንም ወደድን። የተመላሽ ስሟ ማርያም የምትባል በዚያ ተወለደች። ወደ ጥንት ነገራችን እንመለስና የጽንሷ ወራት ከተፈጸመ በኋላ በግንቦት አንድ ቀን ከፀሐይ የምታበራ ሴት ልጅ ወለደች። የመልኳም ደም ግባት ከበዓል ከስኳር ይልቅ ደስ ያሰኛል፣ የመዓዛዋም ሽታ ከሽቱ ሁሉ ይበልጣል። ዘመዶቿና ጎረቤቶቿን በሰሙ ጊዜ ፈጽመው ደስ አላቸው። እንዳተሰብስበው ወደ እሷ መጡ። ወደ እሷ መጥተው ልጇ ባዩ ጊዜ ፈጽመው አደነቁ። እርስ በርሳቸውም እንደዚህ ይቻለች ብላቴና ከቶ አይተን አናውቅም ተባባሉ። ጸጋ እግዚአብሔር በእርሷ ጥራትና የእግዚአብሔርን ብርሃን በሰውነቷ ሁሉ መጥቷልና ከኢያቄምና ከሚስቱ ከሐና ጋር ደስ እያላቸው የእግዚአብሔር ቸርነት እየተናገሩ ሰባት ቀን ተቀመጡ። ያችንም ብላቴና ስሟን ማርያም አላት። ይኸውም የእግዚአብሔር ስጦታ ማለት ነው። ሰባቱንም ቀን በፈጸሙ ጊዜ በፍቅር በየቤታቸው ገቡ። ኢያቄምና ሐና ልጃቸው ማርያምን ሲያሳድጉና ስለ ልጃቸው ስለ እሳቸውም ስላደረገችላቸው ሁሉ እግዚአብሔር ፈጽሞ ሲያመሰግኑ ሶስት ዓመት ኖሩ። በጾም በጸሎት ተወስነው ለድሆችና ለጦማዳሮች ምጽዋት እየሰጡ በጎ ስራ መስራትን አበዙ። ልጃቸውንም ማርያምን በንጽህና ሲያሳድጉ ሶስት ዓመት በተፈጸመ ጊዜ ሐና ባሏን ኢያቄምን፣ ወንድሜ ሆይ ልጃችንን ለቤተ እግዚአብሔር ምጽዋት አድርገን እንስጥ። ልጃችንን ቤተ እግዚአብሔር ልታገለግል ነው እንጂ በዚህ ዓለም እኛ ልታገለግል እንዳትሳን አስብ አለችው። ኢያቄምም ይህንን ነገር ከሚስቱ ሐና በሰማ ጊዜ ፈጽሞ ደስ አለው። ለመንገድ የሚሆነውን ስንቅና ለቤተ እግዚአብሔር የሚሆነውን መባ ሁሉ አዘጋጀ። ቤተሰቦቻቸውንም ባልንጀሮቻቸውንም ዘመዶቻቸውንም ሁሉ ጠሩ። ልጃቸውን ይዘው ሄደው ወደ ቤተ መቅደስ አገቧል። ካህናት በቤተ መቅደስም ያሉ ሁሉ በሰሙ ጊዜ እነሱን ለመቀበል ወጥተው መንፈሳዊ ሰላምታ ሰጥቷቸው ኢያቄምና ሚስቱን ሐና ልጃቸውን ማርያምን አመሰገኗቸው። ባል ብሮ ተሰበሰበው ባረኳቸው። እግዚአብሔር አዘናቸውን በእውነት ተቀብሏቸዋል፣ ቸር በምትሆን በዚህ ልጅም ደስ አሰኝቷቸዋል አላቸው። እመቤታችንንም ለእግዚአብሔር ለእናትነት የመረጠች ምን ከምርጦ ፍቅር ይገባሻል አላል። ታቅፈው ይዘውም በታኅሳስ ሶስት ቀን በእግዚአብሔር ፍቅር ወደ ቤተ መቅደስ አገቧል። ልመናዋ ክብሯም ለዘላለም በእውነት በሁላችን ይደርብን። ሀገራችን ኢትዮጵያን ይጠብቅልን። ሕዝቧን በፍቅር በሰላም አንድ ያደርግልን። እኛንም እያለንበት ሁሉ ይጠብቀን። አቡነ ዘበሰማያት